እናገባለን ከዚህ መስኖ ያገኘነው ጥቅም ምናልባት አሁን በፊት ድንሽ ነበር ስንጥል የነበረ ሁላችንም የስንዴ ተጠቃሚ ለመሆን ፍላጎታል እና አሁንም ያው ፍላጎታችን ስንዴ ለማድረግ እንጂ ውጤቱ አሁን በረድ ሆነም በፍ የሚሳዳምጥ ስንዴ ነው ውጤቱ የሚበልጥ የሚመስለው አሁንም ቢሆን ማለት ነው ዘንድሮ ግን ያው ሁሉም ያለማ ፍላጎት ስላለው ተቋርጦ ነው የቆየ ስራ ስለተጀመረ እና አሁንም ቢሆን ወደፊት ነገ ከነገ ወዲያ መጣችሁ የምታዩት ሆኖ ሁሉም ስንዴ ለማድረግ ነው ፍላጎት ያለው ካመት ሁለት ጊዜ ለመጠቀም አሁን እኔ አሁን ይሄን ብዘራ ዘርየን ይችላልው ብለ አልሰሳት ያው በኤፍኤም 80 ተክረምቱ የበጋ ጥቅሙ ይበልጣል ይያሉ ነው ሲናገሩ ይሰማል ስሚ ወንድምናው አርኩ ባላለሁ አሁን ያለበት ዘለቃ ነው ያለው ተቀምጣ በጣም ጥሩ ነው ምክንያቱም የባይ ኖር ነው ምን ጊዜ መጣቱ በቃ ይሄ መስራቱ በጣም ለኛ ጥሩ ነገር ነው የባይ ስራ ነው ወጣቱ የሚሆን ከተማ ውስጥ ነው የነበረው ስለዚህ ከተማ ውስጥ ሆኖ ደግሞ ያለው ነገር ሲያጠፋ ነበር እንጂ አሁን ይሄ በመስራቱ ግን ሁሉም በቃ በየስካይ ተሰማ ሲያው እዚህ ላይ አንድ ገመድ ሽንኩርት ነው አንድ ገመድ ድንች ነው ያለው ምንድነው መስመየው እንግዲህ ያለው ወጣተኛን ይያዬ እንግዲህ ተከማን ማለት ነው